ጤና ይስጥልኝ የዞላ ተከታቴዎች ዛሬ ጄላቹ የመጣውት መረጃ አርቲስት ሜላት ነብዩ በቅርብ ጊዜ እንግዲህ አርቲስት ሜላት ነብዩን ጉሮራችን እስከሚዘጋ ሆ ብለን ጨፍረን ድረናት ነበር እሷም እንዴ ሆ ብላችሁ ጨፍራችሁማ በፍጹም ላሳፍራችሁ አይገባም አላሳፍራችሁም ብላ ወንድ ልጅ ከነቃጭሉ ይዛ ከቻሳ ብላለች እኛም ሳሳ ብለን ተቀብለናታል እንግዲህ አሁን ደግሞ ቤቢሻውር አርጋለች የሚባሉ መረጃዎች ወጥተዋል ግን እኔ በጣም ቅሪያ ላይ በእሷ ላይ አንድ ጉዳይ አለ ይህንንም ጉዳይ ወደ እናንተ የማደርሰው ይሆናል አብራችሁኝ ቆዩ ዞላ ቲዩብ ነኝ ቅድሚያ ግን ወደ ቅሬታ ይሄዳለሁ በእሷ ላይ ቅር ያለ ነገር ምንድን ነው እንዴ ዞላ ቲዩብ እሷን እንዴት እሷ እንዴት ቅር ታሰኛለች የምትሉ ሰዎች ልትኖሩ ትችላላችሁ እናንተ ሰዎች እንደዚ ያላችሁ ሰዎች ላይክ አርጉ በነገራችን ላይ ስንተኛ ላይክ ናችሁ አዎ እንደሱ እሺ ወደ አርቲስቷ ስንሄድ እኔ ቅር ያለኝ በዶንኪቲው ማሰባሰባ ላይ በጣም ከምጠብቃቸው ሰዎች ውስጥ አንዷ ነበረች እና ምናልባት እንግዲህ እርጉዝ ስለሆነች ስየደረሰችም ስለሆነ ያለው ሁኔታ እንግዲህ አላንቀሳቀስ ብሏት ሊሆን ይችላል እናትነት ያው ከባድ ነው ወደ መሬት ወረድ እንበላ አየር ላይ ትንሽ ወደ መሬት ወረድ ስንል ያው ከባድ ነውና። ምናልባት እንደዛ እንደዚህ ያሉ ነገሮች ሊሆኑ ይችላሉ እንጂ ከምጠብቃቸው ሰዎች አንድ እሷ ነበረች እንደዚሁ መሰረት መብራቴ በጣም ምንወዳት የምንሳሳላት በጣም የምናከብራት መሰረት መብራቴ ነች እሷም አልተገኘችም በእርግጥ መሰረት መብራቴ ከዚህ ቀደም በአሰባሰበው ጉዳይ ላይ ተገኝታለች እንደዚሁም ደግሞ ሀና ዮሐንስም የሸጡ የቅርብ ጓደኛ እንደነበሩ በቀደም ሲልም እንደ ማበረው ራሱ ቪዲዮ የደረሱ ነበሩ ሀና ዮሐንስን በጣም ከሌሎች እንደሁም በበለጠ ሀና ዮሐንስን እና አርቲስት ገነት ንጋቱ ነበር በጣል የበለጠ የጠበኩት ከሴቶች እንግዲህ አርቲስት ገነት ንጋቱ ፈጣሪ ማራት በእርግጠ አሟትም ቢሆን እንደምንም ብላ መታ የተወሰነ ደቂቃ ቆይታ ስታስተናግድም ወጣ ገባ ስትል ነበር ያው ከበረከቱ ተሳትፋለች ይሄ በጣም ደስ የሚል ነገር ነው እንደዚሁም ደግሞ እምወዳት እምሳሳላ በእውነት ከልቤ የምወዳት አግኝቼ ባወራት ደስ የሚለኝ አርቲስት ሸዊት ከበደ አኩርተሽኛል እዛ ቦታ ላይ ትልቅ ተጋርሎ ያደረገች እህታችን ነች በጣም የሚገርም ነገር ነው በጣም ያልጠበቅኩታ እንስቶም ነች እንደዚሁም ደግሞ ትግስት አባይ ሚዲያ ላይ የምሰራው ትግስት አርቲስት ትግስትም ሲፍጨረጨሩ ነበር ከሴቶች ማለት ነው ከወንዶች በጣም የሚገርም ቴዲዮን ያልጠበኩትም ነበር በነገራችን ላይ ቴዲዮም ሰራዊት ፍቅሬ በእርግጥ የሱ ቀደም ብሎ ፎቶ ስለወጣ እሱን እንጠብቀናል ቴዲዮን ግን አልጠበኩትም እንደዚሁም ደግሞ አትሌት ሳሚዳን Ha, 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 እኔ አንዳንድ ሰዎች ጎፈንዴ ሲሰጡ በቃ የሚናገሩት ቃል በጣም የሚገርም የሚገርም ነገር እየጻፉ ነበር እና ለማንበብ በበራሱ ሼም እስከሚይዛቸው አንዴ አብይ ዳው እንዳሁን ብሎ የሚሰጥ አለ አዳነች አይ ላቭ አበቤ ብሎ የሚሰጥ አለ የተለያዩ ነገሮች የሚሰጡ የነበሩ ፈንፈን የሚያደረጉ ቪዲዮዎች አሉ ያው ረዥም ቪዲዮ ስለሆነ ያወጣ ገባ እያሉ ነው ብዙ ጊዜ ሰዎችም ሲከታተሉ የነበረው ግን በጣም በሚገርም ሁኔታ ግን የዝቅተኛ ተከታታይ የነበሩት በዶንኪቲ ስብሰባው የሳንቲም የገቢ ማሰባሰያ ከተጀመረ ጀምሮ ከ10 ናቸው ዝቅተኛ ከዛ በላይ ነው ሲከላከሉ የነበረው እንደ ወደ መጨረሻ አካባቢ ወደ 3937 አካባቢ ናቸው በጣም በሚገርም ሁኔታ አርባም ሞልቶ ሊሆን ይችላል ወደዛ እየጠጉ ነው እና በጣም ደስ የሚል ተሳትፎ አንድነትን እኔ ምንድን የመሰለኝ የገንዘብ ማሰባሰብ ሪያሱ አልመሰለኝ ይሄ በተለይ ወደ መጨረሻ አካባቢ ያሉት ጥሞች ያሉት ሁኔታዎች የቤተ ክርስቲያን ፕሮግራም ይሄ በተለይ በዚህ ሀገር ላይ ወደ ወደሞ ወደ ስደት ሀገር ስትሄዱ የሆነ ጉዞ ትሄዳላችሁ እና ዘ ጉዞ ላይ የምትሳተፉት ወይ ደግሞ የቤተ ክርስቲያን ፕሮግራም በቃ ይሄ ማታ ማታ የሚዘጋጅ አይደል ደውልም ሆነ ምናምን ወይ አመታዊ ሆኖ የሚዘጋጅና ሄዳችሁ ስብስብ ብላችሁ አንድ ላይ ሆናችሁ ከውደ መረቱ ፕሮግራሙ እየተላለፈ የምታዳምጡት ነገር እንደዛ ነገር ነው እኔ በቃ እየተሰማኝ ለሁሉም የሆነ ስብከት የሆነ ነው ፕሮግራም ገቢ ብቻ ማሰባሰብ ብቻ ሳይሆን የሆነ ስብከት ያለው የሚናገሩት የሚያስተላልፉት ራስን የሚገነባና መልካም የሆነ ቃላቶችን ነበር ሲናገሩ የነበሩትና ከገቢ ማሰባሰቡ የበለጠ አስተማሪነቱን ራሱ እንደዚሁ የዛን ያሁሉ ነው እና በጣም ደስ የሚል ፕሮግራም ነበረ እንግዲህ ወደ እሸቱ አዞርኩት አ ያው የተደረገው ጀግንነት ስለሆነ እሸቱ በጣም እንወድሃለን በጣም እናከብርሃለን በቅርብ ቀን እንግዲህ ልጅህን ወልደህ ለመቃፍ ያብቃ እንላለን እንደዚሁ ደግሞ የምንወዳትም ሜልዬ ሜልዬ እንግዲህ ልጅሽን ወልዶ ለማቀፍ ለመቀፈኝ ያው ሁለተኛሽ ነው አንቺ በእርግጥ እሸቱ ደግሞ መጀመሪያው ነው አንቺ ደግሞ ሁለተኛሽ ነው አንድ አቅፈሻል ሁለተኛ ደግሞ ወንድ ልጅ ከነቃጭሉ መጥቷል እሱንም ደግሞ እንግዲህ ነው በጣም የሚገርም ነገር ነው እንግዲህ በማህበራዊ ሚዲያ እነዚህ ፎቶዎች አየዋቸው እና አርጋለች አላረገችም የቆየ ነው ምናምን የሚሉ መረጃዎች ሲራገቡ አገኙ እኔም እነዚህም ፎቶች ቀደም ብለው ያዩዋቸው ይመስለኛል የሜላት ነብዩ የሴቷ የልጇ ልደት ላይ ያከበረች ፎቶ ናቸው እንግዲህ ምናልባት ቤቢ ሻውር እባክሽ ሜላት ቤቢ ሻውር ደርሷል ና ቤቢ ይመስላል ሰው አባባሉ እንደዛ ነውና እባካችሁ የሜላት የአርቲስት ሜላት ነብዩ ጓደኞች በዛ አካባቢ ያላችሁ ሰዎች እንዳትረሱ ሜላት ነብዩን ሰርፕራይዝ እንድታረጓት ቤቢ ማሳየት አለባችሁ የሚል መልእክት ሊሆን ይችላል እንግዲህ ሲያስተላለፉ የነበሩትና እኔ ማየትና ይሄ ነገርማ በቃ ትክክል ከሆነ እውነት ካረገች ምሰየው አረገች ካላረገችም ደግሞ እንዴት ነው ነገሩ ሰርፕራይዝ አርጓት እንጂ እኛም ሰርፕራይዝ እንደሆነ የሚል የሚል መረጃዎችን ለማስተላለፍ ነው ለማስተላለፍ ነው ግን እንደሚታየው ግን ፎቶ እዛ ላይ እንደሚታየው ፎቶቹ ቀደም ያሉ ፎቶዎች እንደሆኑ ነው በእውነት የተደረገላት ነገር መልካም ነው በእውነት ሰርጓ ራሱ በጣም የሚገርም ሰርግ በተለይ እኔ የማረሳቸው እንደ ሁል ጊዜ እንደው ማነሳቸው እነዚህ ከባህር ዳር ነው ምናምን የመጡ ልጆች በጣም በሚገርም ሁኔታ የሚገርም ፕሮግራም ያዘጋጁ ወንዶች ብቻ እንደውም የነሱ አላፊ ስሰራ ስትሰራ ነበር አሁን ስልጣኗ አለቃለች እንግዲህ ተረግቧታል ከነዛ ሁሉ ወንዶች እሷ ብቻ ነበረች ሴት በሚገርም ሁኔታ አድምቀውላታል መልካም ሰው ሲሆን እንደዚህ ነው መልካምነት እንዲህ እየተከተለ ከስር ከስር ሺዎቹን እንድታጭድ ያደረጋል ከዛ በላይ ካሰብከው በላይ እንዲሆን ያደረጋል ና ይኸው እንግዲህ እያየን ነው ነሸቱ መለሰን እያይን ነው ሶስት ቀን ሙሉ እንቅልፍን አቶ የሚገርም አስደናቂ ስራን የሰራ በእውነት ምናምን ሺ 34 ሚሊየን በላይ ብሮችን ያሰባሰበ እንግዲህ 34 ሚሊዮን በላይ እንግዲህ ያው ሚሱ የተናገረው ነው ከዛ በኋላ ደግሞ የሚገባ ነበር ኮቨንድሙ እየቀጠለ ነበርና ከዛ በላይ እንደገባ ነው ተስፋ የምናደርገው ከዛ በኋላ ይህን ከተናገረ በኋላ አልተደመረም እንጂ ብዙ የተናገሩት ነገር ወይ ቃል የገቡት ራሱ ነበርና በጣም የሚገርም ጀርምን ይሄ መቼም የምንረሳው አደለም አሁን መቅዶንያም ራሱ በእውነት በቃ የሆነ ነገር ቢሆን እኮ እነሸቱ የሉም እንዴ ብለን ሁለተኛ ኃላፊነት ሁለተኛ ኃላፊ አሁን ቢኒ ነበር ቢኒያም ቢኒያም ነበር ይባለው አሁን ወደ በቃ ህዝቡ ገባ ማለት ነው በቃ እንዴ የሉም እንደነሸቱ የሉም እንደነከለ ብለን ስም እንድንጠራ እንኳን ሆኖ ነው አለ እና በጣም የሚገርም ነው እኛም ልንገባበት ይችላል አይታወቅም አይታወቀም እኔ ራሴ ልገባበት ይችላል ሰው ምን ይሆናል የነበረው ሰው ገብቶበታል አይደል ነጋዴ ሆኝ ይሄን ሸጭ ይሄን እንደዚህ ሆኝ ምናም ብሎ ሰው እንደ ሰውነቱ እንዳቅሙ እቅድ ይዞ ነበረ ግን መጨረሻ ራሱን ያገኘው የት ነው መቁዶኒያ ውስጥ ነው ስለዚህ ሰው ባሰበው ሳይሆን ፈጣሪ ባሰበው ነው እና የሚሆነው እኔም ልገባበት ይችላለሁ የሚገርም ታሪክ ነው የተሰራውና በእውነት እሸቱ መለሰ በጣም ልናመሰገን ነው ይገባል እባካችሁ እባካችሁ እሸቱ መለሰን ሰብስክራይብ ያደረጋችሁ ግን አንድ ሚሊየን የመግባት ፕሮግራም ነው እናያዘው ይሄንን ድንቅ ስራ መልካም ነገሮችን የሚያስተላልፍ ሰው ሰብስክራይብ ብናደርገው ጥሩ ነው ብዬ አስባለሁ ስለተከታተላችሁ ስለሁሉም ነገር በጣም አመሰግናለሁ መልካም ቆይታ ባይ ባይ ወልዶ ለመሳም ያብቃሽ ሜልዬ እንወድሻለን